እኔ ለውጥ መፍጠር ፈልጋለሁ that's it በተለይ ጄነሬሽኑ ላይ አስተሳሰባችን ላይ ለውጥ ብናፈጠር ያለውበት ኢንዱስትሪ ኢንተርቴይንመንቱም ላይ ለውጥ ብፈጠር ሆስፒታሊቲውም ላይ ለየት ያለ ነገር ለውጥ ብፈጠር ደስ ይለኛል ዳዊት በጻፍ ባላለው የባቢስ ቢስትሮ ኦነር እና ማኔጀር ነኝ የኢንሸገር ሚዲያም ኦነር እና ዝግጅት አቅራቢ ነኝ ካሉኝ ልምዶች መካከል ጧት በላይ ኦልሞስት በላይት እነሳለሁ ጂም በዛው ሰዓት ሄዳለሁ ከዛም ተመልሼ ደግሞ ቀኔ ምን እንደሚሆንና በቀን ውስጥ መሰራቸውን ነገሮች ባለኝ ኖትፓድ አጽፋለሁ ከዛም በኋላ የተለቀው ያሉትን ፕሮብለሞች ወይ ምን ሪኳየር ማድረጉት ነገሮች በተቻለኝ አቅም ባለኝ ሰዓት ውስጥ ሶልቭ ለማድረግ ሞክራለሁ ወደ ስራ ዓለም ውስጥ የገባሁት በጣም በልጅነት የነበር ስራ መጀመርኩት 105.3 ወይም አፍሮ ኤፍኤም በሚባል ሬዲዮ ስቴሽን ላይ ኦልሞስት የዛሬ 9 ዓመት አካባቢ ይሆናል ሞታራት ነጥብ 7 ጋንድ ላይ በመሆን ሰኞና አርብ የራሳችንን ሾው ጀመርን የምንሰራቸው ኮንቴንቶች በተቻለ አቅም የምንጠራቸውም ሰዎችም ሆነ ወይም ቡና ታይም ብለን የምናነሳቸው ቶፒኮች እንዴት ነው ራሳችን ላይ የምንሰራው ነው ላይክ በጣም መቀቀላል ነገር ህይወታችንን ለመቀየር ራሳችን ላይ መስራት ነው ከሶስት አመታት በፊት ደግሞ ሬዲዮ ብሬክፋስት ሾው እየሰራን ጎን ለጎን ባቢስ ሬስቶራንት ስራ ውስጥ የመግባት ፍላጎቱም ስለነበረኝ የተለያዩ ቢዝነስ ስተዲዮን አድርገን ኢንተሪየር ዲዛይኖቹንም ብዙ ሰዎች ኮንሳልት አድርጌ ባቢስ ቢስትሮ የሚባል ትንሽ የሬስቶራንት በብስራተ ገብርኤል ጀምረን የዛሬ አሁን ሶስት አመት ሆኖናል የተለያዩ አይነት ስራዎችን ኢቨንቶችን የተለያዩ አይነት ሞደርናይዜሽን ወደ ሆስፒታሊቲ ቢዝነስ ላምጥተናል ብለን እንገምታለን ቀኔን ስጀምሮ ሁሌ አይ ራሲን ቀን ያሪፍ እንደሚሆን ሬዲዮም ላይ ሲሆን it's going to be a good day ወይም ዛሬ ደስ የሚል ቀን ነው እያልኩ ነው ሁሌም ጀምረው ስለዚህ ሁሌም ማነው principle ቀናችንን ከመጀመራችን በፊት ወይም ስራችንን ከመጀመራችን በፊት ወይም እናቀዳቸው ነገሮች ባይሞራችን ማየት በአሁን ከመሆኑ በፊት ባይሞራችን መጀመሪያ ማየት አሪፍ ነው ብዬ ገምታለሁ an entrepreneur በጣም ያስፈልገው በጣም ደፋር bold መሆን ያስፈልጋል creative መሆን ያስፈልጋል disciplined መሆን ያስፈልጋል ይሄን ነገሮች በብዛት ለኔ በጠቀሙኝ ምላቸው እነዚህ ነገሮች ናቸው disciplineው በጣም crucial ነው በተቻለቅም ደግሞ ደፋር መሆን አለብን ምክንያቱም entrepreneur risk taking ነው ምንም ነገር በዚያ ዓለም ላይ risk ነው ስለዚህ ስራም ሆነ relationshipም ሆነ ምንም ነገር የምናረጋቸው ነገሮች በrisk የተሞሉ ስለሆኑ I think entrepreneurship requires different ጠይቃል bold ሆኖ confidence ማወቅ ይችላል አንዳንዴም ደግሞ research ማድረግ ያለብን ነገሮች ደግሞ confident ሆነ ማናቃቸውንም ነገሮች በተቻለቅም ባለ ጊዜ በmodernization ጊዜ solutions መስጠት አለብን ብዬ ገምታለሁ አዘናችሁ ኔ ውድቀት የሚለው ቃል ሲጀምር ይደብረኛል በቃ ፌሊየር ውድቀት ምናምን የሆነ ነገር አልወደክምም you did not fail በቃ ያላየኸው ነገር አየህ ስለዚህ እንዳላያቱንም ስለዚህ ከዛ ኤክስፒሪየንስ ካረከው ነገር ተምራ የተሻለ ነገር ተሰራለ በጣም በራሳችን ላይ መስራት በጣም ትልቅ ነገር ነው በአይኔ ቀደም እንዳልኩት ምና አለማወቅን ራሱ ማወቅ በጣም ማወቅ ነው አለማወቅን ማወቅ ራስ አለማወቅህን ስታውቅ ትልቅ ዕውቀት ነው ስለዚህ አቃሉ ብሎ ብዙ ማናቀውን ነገር ውስጥ ገብተን ተስፋ ከመቁረጥ አለማወቃችንን አውቀን ለማወቅ መሞከር በጣም ትልቅ ነገር ነው ስለዚህ አለማወቃችንን አንጥለው ምን ስካውን ደስ ይሰራቹ ነገሮችና ወደፊትም ይሰራቹ ነገሮች በጣም እንደማላቃቹ እርግጠኛ ነኝ በተለይ በዚህ ሰዓት ላይ ወጣት መሆንና በዚህ ሰዓት ላይ ያንግ መሆን ከምንም ሀብት በላይ ነው ብዬ ገምታለሁ በተለይ በዚህ ሰዓት እድሜ ትልቅ ሆኖ ባላህብት ከመሆን በዚህ ሰዓት እድሜ ትንሽ ሆኖ ምንም ብር አለመኖሩ ይሻላል ባይኔ ምክንያቱም በዚህ ሰዓት ብዙ ነገር መማት ይችላል በዚህ ሰዓት ብዙ ነገር መስራት ይችላል ብዙ ነገር መቀየት ይችላል አገራችን ደግሞ 70% ወጣት ነው ስለዚህ አገራችን ላይ ለውጥ የምፈልግ ከሆነ ቀዳጋይ ነው እዚህ መንግስት ወይ ፕራይም ሚኒስተራችን ምናምን ከምንል ራሳችን ላይ ወጣቱ ራሳችን ላይ ብንሰራ ልንቀይረው ማለት በጣም ከምናስበው በላይ አገራችንን መቀየር እንችላለን ብዬ ገምታለሁ